ማንኛውም ሐሳባዊ ራእይ ልንፈጽመው ምንፈልገው ነገር ደመነፍሳዊ ካልሆነ በስተቀር ከመታገል በስተቀር ምናመጣው ጥይት የለም ማለት ነው። ማንነት ሲለወጥ ውጤቶቹ በሙሉ ይለወጣሉ። እኛ ችግር ያልናቸው ውጤቶች በሙሉ ማንነታችን ሲለወጥ አውቶማቲካሊ ይለወጣሉ ማለት ነው። ምን አይነት ስቶሪ ነው መጻፍ የምትፈልጉት ለህይወታችሁ? ያን መጀመሪያ መጻፍ ያስፈልጋል። ከዛ ይሄ የተጻፈ ሐሳብ ስለሆነ ሰብኮንሺየስ ማይንድን ኢምፕረስ ማድረግ አይችልም። ኢምፕረስ እንዲያደርገው ምን መሆን አለበት? ወደ ህፃንነታችን ዘመን ተመልሰን ደመነፍሳችን ላይ ማስረጽ አለብን። ስሜት እንደ ሞገድ የሚሰራጭ ነው፣ ሚናኝ ነገር ነው። ስለዚህ ያሰብኩት ነገር ሰዎችን አፌክት አያደርግም። ፊልም ማድረገው ነገር ግን ሰዎችን አፌክት ያደርጋል። ለሐሳባዊ ነገር ሰብኮንሺየስ ምላሽ የሚሰጥበት የኢነርጂ ፓተርን ነው ኢሞሽን ብለን የምንጠራው ነገር። ኮንሽስ ማይንድ ነቅቶ ባለበት ሰዓት ህልማችን ማስገባታችን አፍርሜሽን ብዙ ሰዎች ማይሰራላቸው ምክንያት አፍርሜሽን በኮንሽስ ሌቭል ስለሚደረግ ፊሊንግሊ አይደለም የምናደርገው። ኮንሽስ ሌቭል ላይ ባለንበት ሰዓት ነው አፊርም የምናደርገው ወይም ደግሞ የምናዳምጠውን ኦዲዮ የምናዳምጠው። ከአልፋ የታችኞቹ ሬንጆች አካባቢ ካልደረስን በስተቀር ሰብኮንሽስ ማይንድ ኦፕን አያደርግም፣ በር ጠባቂውን በር አይለቅም። አብዛኛው ሰው የሚታገለው በነገራችን ላይ ዘ ሰክሬት የሚባለው ዶክመንተሪ ከ500 ሚሊዮን በላይ ነው ሰው ነው ያየው። 98% ሰው ይሄ አይሰራም ትራሽ ነው ውውኑ ነው ያሉት። ዋይ? ልክ እነሱ እንዳሉት ሐሳብ የሚያስበው አእምሯቸው ባለበት ሁኔታ ነው ህልማቸውን ማስረጽ የፈለጉት። ኤንድ ዳዝን ሃፕን። ስለዚህ ለማስረጽ ምን መሆን አለበት ማለት ነው? ኮንሽስ ማይንዳችን ለጊዜው ሰስፔንድድ መሆን አለበት። ሰብኮንሽስ ማይንዳችን መከፈት አለበት። የዛን ጊዜ መልእክቱ አንድ ጊዜ ገብቶ ሰብኮንሽስ ማይንድን ከነካ ወይም ሲግናሉ እዛ ከደረሰ የእናንተ ጥረት እዛ ላይ ያበቃል ማለት ነው። ከዛስ ሲንክሮኒሲቲ የሚባል ነገር አለ። ከዛ ራእይ ጋር ንክኪ ያላቸው ሰዎች፣ ድርጅቶች፣ ግለሰቦች፣ ማናቸውም ሪሶርስ ከራእዩ ጋር ግንኙነት ያላቸው በሙሉ በተጠበቀላቸው ጊዜ መንገዳቸው ላይ መምጣት ይጀምራል። ያለበለዚያ ግን ምን ይሆናል? የጉልበት ስራ ነው የሚሆነው። የጉልበት ስራ እንታከላለን፣ መልሰን ስንለቀው ወደ ነበረበት ቦታ ይመለሳል። ምክንያቱም ውስጥ ያለው ፓተርን አልለቀቀም። ከውጭ የምንመኘው ነገር ደግሞ ከዛ ጋር የሚስማማ አይደለም። ፖይንቱ ምንድን ነው ማለት ነው? ማንኛውም ሐሳባዊ ራእይ ልንፈጽመው የምንፈልገው ነገር ደመነፍሳዊ ካልሆነ በስተቀር ከመታገል በስተቀር የምናመጣ ውጤት የለም ማለት ነው። ፖይንቱ ምንድን ነው ማለት ነው? እዚህ ጋር ኦል ቪዥንስ መስት ቢ ሰብኮንሽስ። እንዲተገበሩና ውጤት እንዲያመጡ የምንፈልግ ከሆነ ሐሳብ ስሜት መሆን አለበት ማለት ነው። ግልጽ የሆነ ለሰው አለ ስለማውራው ነገር ሐሳብ ስሜት መሆን አለበት። ስለዚህ ይሄ አይደንቲቲ የሚለወጠው ይሄ በተፈጠረበት መንገድ ሌላ አዲስ አይደንቲቲ የምንፈጥር ከሆነ ብቻ ነው። የተፈጠረው መቼ ነው? ኦልድ አይደንቲቲ አብዛኛው ከ85% የሚበልጠው ህፃን በነበርንበት ሰዓት ነው። ለምንድን ነው ህፃን በነበርንበት ጊዜ የተፈጠረው? የዛን ጊዜ ሂፕኖቲክ ነበርን፣ በሰመመን ውስጥ ነበርን። መረጃ አጣርተን ይሄ ይጠቅመኛል ይሄ አይጠቅመኝም ብለን አይደለም የወሰድነው። የሚመጣው ነገር በሙሉ ኢምፕሬስ ነው የሚያደርገን፣ ኢምፕሬሽነብል ስለሆነ ያ ማይንድ ስቴት። ከአልፋ በታች ያለው ማይንድ ኢምፕሬሽነብል ነው፣ የገባው ባለበት ሁኔታ ነው ገብቶ የሚቀመጠው። አሁን ካደግን በኋላ ስለምንድን ነው ያንኑ ነገር ማድረግ ማንችለው ካል፣ እያደግ ስንሄድ ይሄ ኮግኒቲቭ ባሪየሩ የሰብኮንሽስ ማይንዱን መንገድ ይዘጋና ሀሳቡ ከውጭ ሲመጣ ካን ኖት ጎ ኢንሳይድ እንዳይገባ ይከለክለዋል ማለት ነው። ያ እንዲለወጥ ካስፈለገ ሀሳብ ወደ ስሜት መለወጥ አለበት። ሂፕኖቲክ ሲሙሌሽን ላይ ነው መከናወን ያለበት። አንድ ሶሉሽን ያለው ነገር ምንድን ነው ማለት ነው? ዊ ሃቭ ቱ ሪራይት አውር አይደንቲቲስ። ማንነታችን እንደገና መጻፍ አለበት። ስቶሪ መጻፍ አለብን ለራሳችን። ምን አይነት ህይወት ነው መኖር የምትፈልጉት? ምን አይነት ካምፓኒ ነው መገንባት የምትፈልጉት? ስንት ሚሊዮን ሰዎችን ነው መርዳት የምትፈልጉት? ይሄን እንደገና ሪራይት ማድረግ ያስፈልጋል። እንዴት ካልን አራት ነገሮችን ቶሎ ቶሎ ብዬ ላሳያችሁ። አንደኛው ዊ ሃቭ ቱ ጎ ባክ ቱ አወር ቻይልድሁድ ኤንድ ይሄንን መረጃ ኢምፕሊመንት ማድረግ አለብን። ምን አይነት ስቶሪ ነው መጻፍ የምትፈልጉት ለህይወታችሁ? ያን መጀመሪያ መጻፍ ያስፈልጋል። ከዛ ይሄ የተጻፈ ሐሳብ ስለሆነ ሰብኮንሽስ ማይንድን ኢምፕረስ ማድረግ አይችልም። ኢምፕረስ እንዲያደርገው ምን መሆን አለበት?
ወደ ህፃንነታችን ዘመን ተመልሰን ደመ ነፍሳችን ላይ ማስረጽ አለብን። ላሳያችሁ ይችላል የተወሰነ ነገር if you are willing አሁን ጊዜያችን ስለሄደ ነው። ምን ማድረግ ምንድነው ታደርጉ መሰለ? ቁጭ ትሉና ሰውነታችሁን በሙሉ ሪላክስ ታደርጋላችሁ። ሰውነታችን በጣም ሪላክስ እያደረገ ሲሄድ አምሯችን እየጠራ ከሐሳብ ነፃ የሆነ ወደ አይን መዝጋት በራሱ ወደ አልፋ ነው የሚወስደን፣ ከቤታ ወደ አልፋ ይወስደናል። የበለጠ ሰውነታችን ሪላክስ እያደረገ ሲሄድ ደግሞ ከአልፋ የታችኞቹ ሬንጆች አንዳንድ ጊዜ ወደ እስከ ቴታ የመጀመሪያዎቹ ሬንጆች ድረስ ልንሄድ እንችላለን። When that happens የሚያስበው ጫጫታማው አምሯችን ጸጥ ይላል። መረጃውን ተቀብሎ ወደ መገለጥ የሚያመጣው አምሯችን እየተከፈተ ይሄዳል። ከዛ በኋላ መረጃው በስሜት መልክ እዛ ቦታ ላይ ይገባል ማለት ነው። ይሄን በነገራችን ላይ ሴሚናራችን ላይ ሂፕኖቲክ ሲሙሌሽን የሚባል አለ። እሱ ላይ ነው ይሄን ፓርት ምን ሰራው። ሂፕኖቲክ ሲሙሌሽን ማለት ራሳችንን ወደ ሰመመን እናመጣና የምንፈልገውን የወደፊት ህይወት አምጥተን እንተውነዋለን። ልክ እንደተዋናጅ ማለት ነው። ተውኔት ይሁን reality ሁን subconscious mind ለይቶ ይሄ እንደዚህ ነው ይሄ እንደዛ ነው ብሎ ሪጀክት አያደርግም። so whatever we impress በዛ ሰዓት ደም ነፍሳችን ውስጥ ይገባል። ከዛ በኋላ ከውስጥ ነው የሚነዳን፣ ምንም መጨነቅ አስፈልግም ማለት ነው። begins to drive us to do it። ከዛ በራሱ ጊዜ ማንነታ አዲሱ ማንነታችን አሮጌው ማንነታችን ይተካል። ከዚህ በኋላ subconscious mind ነው ነገሮቹን የሚያደርገው ማለት ነው። በጣም የሚገራርሙ ነገሮችን የሚያደርጉ ሰዎች በሙሉ በዛ መንገድ ነው። ስለዚህ ማንነት ሲለወጥ ውጤቶቹ በሙሉ ይለወጣሉ። እኛ ችግር ያልናቸው ውጤቶች በሙሉ ማንነታችን ሲለወጥ አውቶማቲካሊ ይለወጣሉ ማለት ነው። ከውጤት ጋር አንታገል ማለት ነው። ማንነታችን ለውጣለን፣ ውጤቶቹን ደግሞ ማንነታችን ይለውጣቸዋል። አለቀ። በዛ መንገድ ነው የሚሄደው ማለት ነው። አመሰግናለሁ። የነጥ ያቀንተን ሳብኮንሺየስ ማይንድ ላይ ነው ፎከስ አድርገን እየሰራናውና ከርት ጋር ያለው ግንኙነት ሄርትስ ምንድነው ያለው? ኦኬ ስለ ሄርት ማውቅ ሰፈለኩ። ኦኬ ሁለት ነገር ነው። አሁን ስለ ፊዚካል ሄርት ከሆነ ፊዚካል ሄርት የራሱ ብሬን አለው። ልክ እንደዚህኛው ብሬን ፊዚካል ብሬን አለው። ግን ሰርኪውቶቹ በሙሉ ሳብኮንሺየስ ናቸው ማለት አሁን ለምሳሌ መሄድ ብፈልግ ራሴን ማንቀሳቀስ ይችላል ወደ ፈለኩበት አቅጣጫ። የሚሄድበትን ቦታ ነው እንጂ ወስነው ያንዳንዱ ሰውነቴ ውስጥ ያለውን የጡንቻ ገመዶች የሚያንቀሳቅሰው ግን ሰብኮንሺየስ ማይንድ ነው። ስለዚህ ፓርሻሊ ኮንሺየስ ነው ማለት ነው። ለመሄድ መወሰን ቢያንስ የሚሄድበትን ቦታ ስለማሳየው ለሰብኮንሺየስ ማይንድ ፓርሻሊ ኮንሺየስ ነው። ሜጀርሊ ደግሞ ሰብኮንሺየስ ነው ማለት ነው። ልብ ውስጥ ያሉ ሰርኪውቶች ግን ልባችን ውስጥ ማለት ነው። ልክ እንደ ኒውሮኖች አሉ። በነገራችን ላይ በጣም አድቫንስድ ልክ የብሬን አይነት ሰርኪዩት የሚመስሉ ሰርኪዩተሪዎች አሉ። መረጃ የሚቀበሉት ከኢንቮሉንተሪ ሰብኮንሺየስ ማይንድ ነው። በሌላ አነጋገር እኛ ማናቀው በማሰብ ከማናቀው ቦታ ነው የሚመነጩት። ምንድን ነው ይሄ የሚያደርገው ካላችሁኝ፣ ፊሊንግ እንትን የሚያደርገው ጀነሬት የሚያደርገው ልብ ውስጥ ነው እንጂ አንጎል ውስጥ አይደለም። ኦኬ ይሄ ምን ይጠቅማል ካላችሁኝ፣ ሐሳብን ወደ ስሜት ለመለወጥ we have to feel in a form of feeling rather than in a form of thought. ስለዚህ ፊል ስናረግ ፊል ማድረግ ማለት ራስዎ ኮ ሰብኮንሺየስ ነው ቋንቋው ሐሳባዊ አይደለም። እስካ አንድ እንትን ልስጣችሁ። ባላችሁ ቦታ ላይ ተቀመጡና የግራግራችሁን አውራጣት እስኪ ፊል አርጉ። ባለበት ቦታ አትዩት። የግራግሮቻችሁን አውራጣት ፊል አርጉ። እስኪ ባል ያለበትን ቦታ ሂዱና just feel it። ፊል አርጋችሁታል? ቦታውን ታቆታላችሁ አይደል? ልክ ለመሄድ ስታስቡ ቦታውን ታቆታላችሁ። ኦኬ ያን ቦታ ፊል ያረጋችሁ ማሰብ ትችላላችሁ? ፊል ያደረግን ማሰብ አንችልም፣ ያሰብን ፊል ማረጋ አንችልም። በሌላ ነገር ምን ማለት ነው? እነዚህ ነገሮች ሳይመልቲነስሊ የማይሆኑ በመክንያት when the conscious mind is thinking ቤታ ላይ ስንሆን ቴታና አልፋ አካባቢ ለማድረግ ምን ይችላል ነገር ማረጋ አንችልም ማለት ነው። ስለዚህ ከማሰብ ይልቅ ምንድነው የምናደርገው? አንድን ራኢ ወይም ደግሞ አንድን ግብ ወደ ሰብኮንሺየስ ማይንድ ለማቀበል ማሰቡን እንተውና ወደ ማድረግ ነው የምንሄደው። ኤክስፒሪየንስ ወደ ማድረግ። ለምሳሌ እዚህ መድረክ ላይ መታችሁ እኔ ስትጨብጡኝ እስኪ ፊል አርጉ። just close your eyes። በጣም ሲምፕል ነገር ነው። እዚህ ጋር መታችሁ እኔን ታቆኛላችሁ። ከዛ ልክ እኔን ፊል እጄን ጨብጣችሁ ስንተቃቀፍ ኢማጂን አርጉ። እስኪ ፊል አርጉት ማለት ነው። ኢቭን እጄን ስትጨብጡት እጄን ፊል አርጉት። ኦኬ ከዛ አይኖቻችሁን ክፈቱና
ስንቶቻችሁ ይሄን ኤክስፒሪየንስ አያችሁ ስታደርጉት? ኦልሞስት ኦል። ከማሰብና ፊል ከማድረግ የትኛው ነው የተለየው? ፊል ማድረግ ነው አይደል የበለጠ ሪል። ማሰብ ነገሩን ያርቀዋል፣ ፊል ማድረግ ግን ነገሩን አሁንና እዚህ ነው የሚያደርገው። አሁን ወደ ልብና ወደ አእምሮ ስንሄድ በአእምሮ ስናስብ ሁሉ ጊዜ we are projecting it into the future. It's not here, it's not now. Your subconscious mind, your conscious mind ትልቁ limitation የምን process የምናደርገውን ሐሳብ በሚመጣው የሆነ ጊዜ ውስጥ እንዳለ አርጎ ነው እንጂ የሚነግረን we are not experiencing it right now. እዚህ ቦታ ላይ አይደለም experience የምናደርገው። ያንተን ስንተው ነው ብናየውስ ያን ሐሳብ ስናደርገው ብናየውስ እዚህ ቦታ ላይ አይናችንን ጨፍነን በደንብ ሰውነታችንን ሪላክስ ካደረግን በኋላ ልክ አሁን ስትጨብጡኝ እንዳያችሁት ያንን ኤቨንት ስታደርጉት ራሳችሁን ብታዩት ኤግዛክት ሞመንቱ ላይ ማለት ነው። ያ ማለት ምን ማለት ነው? ሐሳባዊውን ራእይ እናመጣና ፊሊንግ እናደርጋለን ማለት። ፊሊንግ በነገራችን ላይ ኢስ ላይክ ብሮ ልክ እንደ ሬዲዮ ሞገድ ብሮድካስት ማድረግ ማለት ነው። ስሜት እንደ ሞገድ የሚሰራጭ ነው፣ ሚናኝ ነገር ነው። ስለዚህ ያሰብኩት ነገር ሰዎችን አፌክት ያደርጋል። ፊል ማድረገው ነገር ግን ሰዎችን አፌክት ያደርጋል። ኦኬ፣ አሁን ወደ ልቡና ወደ እንትኑ እንምጣ። brain generate የሚያደርገው magnetic field እና ልብ generate የሚያደርገው magnetic field and ለ5000 ነው። ልብ has the power of generating emotion when the magnetic field that's as strong as 5,000 times what the brain can do. ከማሰብ ይልቅ በ5000 እጥፍ ፊል ማድረግ ነገሩን quantum fieldን collapse ለማድረግ ይጠቅማል ማለት ነው። ወሌላ ነገር ወደ ህልማቹ በጣም የሚያቀርባቹ ነገር ፊል ማድረግ ነው እንጂ ማሰብ አይደለም ማለት ነው። ወሌላ ነገር ስለዚህ ልብ ምንድነው አሁን ማለት ነው? የፊሊንግ ሴንተር ነው። brain የሐሳብ ሴንተር እስኪ ራሳችሁን እኔ በሉና እስኪ ራሳችሁን አሳዩኝ እስቲ እኔ በሉና እስኪ ራሳችሁን አሳዩኛ በእጃችሁ አሳዩ። ኦኬ ታዩስ? አይ እዛው ላይ አቆዩ እጃችሁን እዛው ላይ አቆዩ። ኦኬ እንደዚህ ያለ ሰው የለም። ሰዎች ወደ ራሳቸው ሲያመለክቱ እንደዚህ ነው አይደል የሚሉት? ይሄ በነገራችን ላይ ሰብኮንሺየስ ነው። ኦኬ ድንገት ቢያናቅፋችሁ በጭንቅላታችሁ ነው እንደዚህ የምትሉት ወይስ በእጃችሁ ነው እንደዚህ የምትሉት? ለምን አስባችሁ እንዳይመስላችሁ መቼም አስበን አይደለም። ከማሰባችን ቀድሞ ነው እጅም ይዘረጋው። why the subconscious mind knows which one is fragile and which one is strong. በእጃት ህፃናቶችን ይዋቸው እስኪ ዝም ብሎ ገና መራመድ የሚጀምሩ ህፃናት እጆቻቸው ነው የሚዘረጉት። ለምን ሰብኮንሺየስሊ ያውቁታል የትኛው ሰውነታቸው ፍራጃይል እንደሆነ። ልክ እንደዚህ ሁሉ አንድን ነገር ፊል አደረግን ማለት ያ ነገር ኦል ኦፍ ሰደን እኛን መግዛት እኛን ማስተዳደር ይጀምራል ማለት። ከዛ በኋላ ምንድነው የሚሆነው? ፊል ባደረግነው ነገር ቁጥጥር ስር ነው የምንሆነው ማለት ነው። በሌላ ነገር ህልማችን ይነዳናል ማለት ከአመጠን ኮንሺየስሊ ሳይሆን የምናደርገው በመነዳት ነው የምናደርገው ማለት ነው። that's the difference. thank you. በጣም አመሰግናለሁ። እኔም አመሰግናለሁ። እንደው ከማጂክ ጋር አሁን አንዳንድ አይታችሁ እንደሆነ አንዳንዱ ማጂክ ትሪክ ነው አይደለም? አንዳንዱ ደግሞ አይ ዶንት ኖ ሪሊ መስላል ሪልም ሊሆን ይችላል። ስለዚህ ከማጂክ ጋር ያለው ግንኙነት እንደዚህ አይነት ፊሊንግ እንደው ግንኙነት ካለው እስቲ። ኦኬ ማጂክን እንግዲህ በትክክል ዲፋይን ለማድረግ እኔ በእውነቱ ማጂክ ኤግዛክትሊ ምንድነው የሚለውን ነገር አላውቀውም። ግን ይሄ ሰዎች ፊት የሚያደርጓቸው አንዳንድ ነገሮች ከሆነ ትሪክ ነው ብለን ካሰብ ማጂክን ትሪክ ነው ብዬ ላስብና ማለት ነው። ብዙ ጊዜ ምንድነው የሚያደርጉ ሰዎች ሞሽን ነው የሚከተለው አይን አይታችሁ ከሆነ አሁን ለምሳሌ በዚህ እጅ የሆነ ነገር ያደረኩኝ በጣም ሞሽኑ ስሎ ከሆነና በዚህ እጅ የሆነ ነገር ያደረኩኝ ከሆነ ይሄኛው እጅ ነው የምታዩት። ስለዚህ ሁሉ ጊዜ የሚያደርጉት ነገር እንዳታዩ የሚፈልጉትን አካላቸውን አያንቀሳቅሱ፣ እንድታዩት የሚፈልገውን አካላቸውን የሰውነታችንን ክፍል ያንቀሳቅሱና ትኩረታችሁ እዛ ሲደርስ የሚፈልጉትን ትሪክ ይሰራሉ። ትሪክ ከሆነ ማለት ነው። ግን ያልነበር ለምሳሌ ከመሐረብ ውስጥ እርግፍ ፈተ ያወጣለሁ ይሄንን ለምን እንደምለው አላውቅም። አሮን ኤግዛክትሊ ነው ዋዛት ኢዝ። ስለዚህ የኡነት ቺርግብ ዛ መድረ እንትን ውስጥ ነው የተፈጠረችው በሆነ ማ አይ ዶንት ኖ ይሄን ነገር በትክክል አረዳው። ፖይንቱ ግን ምንድነው ማለት ሰብኮንሺየስ ማይንድ እንዴት እንደሚሰራ ካወቅ ነገሮቹ በጣም እንትን ናቸው፣ በጣም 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 ቀላል ናቸው። አሁን ለምሳሌ ከቦ ፕሮክተርን በፊት ሌላ ሰው ይጠቀምበት የነበረ ምሳሌ ብዙ ቦታ ላይ አይታችሁ ታውቃላችሁ ሌሎቻችሁ ሰዎች
ምንድን ነው የሚያደርገው? ፕሮክተር እስኪ እጃቸውን እንደዚህ አድርጉ ይልና ወይ ጣቶቻቸውን የሆነ ነገራቸውን የሆነ ቦታ ላይ ያስቀምጡት ይላቸዋል። ቶሎ ብሎ ነው እንደዛ የሚላቸው። ከዚህ ውስጥም ያልሰማ ሰው ስለሚኖር እስኪ ሌስ ቼክ ኢት፣ እጆቻቸውን አንሱ እስቲ። ከዛ ሁለቶቹን ጣቶቻቸውን እንደዚህ አድርጉና ጉንጫቸው ላይ አድርጉት። የሰማችሁ ሰዎች እዚህ ጋር ነው ያደረጋችሁት። አብዛኛው ሰው ግን ማደርገውን ነው እንጂ የሚያየው ኢንስትራክሽኑን አይከተልም። ቀድሞ የሄደው ኢንስትራክሽኑ ነው። ጉንጫችሁ ላይ አድርጉ ባሉ እዚህ ጋር ነው ያደረገው። አገጭና ቁንጭ መቼም ማይክ ሰው የለም አይደል? ስለዚህ ምን ማለት መሰላችሁ? አብዛኛው ሰው የሚያየው ነገር ነው እንጂ የሚከተለው ከውስጡ አመንጭቶ አይደለም የሚኖረው ማለት ነው። ለምን ሬጅስተር አታደርግ? የሚገርም ትምህርት ጀምሯል። ኧረ እባክህ ይመዘገባል ማለት ነው። ምክንያቱም ሰውየው ሲያደርግ አይቶታል። ኑሯችንም እንደዚህ ነው ማለት ነው። እኛ የምንፈልገውን ሳይሆን የሰማ ነው መኖር የምንፈልገውን ሰው ሲያደርግ ያየነውን ነገር ነው የምናደርገው እንደማለት ነው በሌላ አነጋገር። ስለዚህ ማጂሻኖችም ይሄን ነገር ይጠቀሙበታል ማለት ነው። ፊት ለፊት ላይ ያለውን ክንውን ነው ኮንሽስ ማይንድ የሚያየው። ስለዚህ ሲምፕሊ ወደዛ ሊድ ያደርጉታል በሌላኛው እጃቸው፣ ትሪኩን ከሆነ ማለት ነው። ማጂክ የሚባለው ነገር ግን አውቶማቲካሊ የሌለውን ነገር ከሌለ ዓለም ወደዚህኛው ማምጣት ከሆነ በትክክል አላውቀውም። እሺ፣ አንዴ መጨረሻ ብሎ ብዬ ነው የምጠይቀው። ምንድን ነው ለምሳሌ ስሜትን በሚል በተመለከተ ኢሞሽን የሚለውን ነገር በተመለከተ አንድን ነገር ሳስበው ድንግጥ አልኩ ማለት የልብ ትርታ የሚለው ነገር እንዴት ዲፋይን ታደርገዋል? ያ ማለት ፊሊክስ ስላደረግኩት ነው ወይስ ኢስ ፓርት ኦፍ ሳይንቲፊካል እንትን ምንድን ነው የሚባለው የሰውነቴ ፕሮሰስ ነው? ልብምትና ስሜት አብሮ ይሄዳሉ ወይስ ነው? ልብምት ሁሉ ጊዜ አለ። ይስ ይሄኛው ግን አንደን ይሄ ልቤ ትር አለ የሚለው ነገር የለም። ለምሳሌ ልብ መደንገጥ የሚለው ነገር ለምሳሌ አንድ የምፈልገው ነገር ሳስብ ልቤ ደነገጠ ካል ኦኬ ኢሞሽን ነው ወይንስ ያን ነገር ፊል አረኩት ማለት ነው ወይንስ? ኦኬ እሱ ሌላ ስቶሪ ነው። ኢሞሽን ማለት ኢነርጂ ኢን ሞሽን ማለት ነው። ሲምፕሊ ስለ አንድ ጉዳይ ስናስብ ያን ጉዳይ ሳብኮንሽስ ትርጓሜ ይሰጠዋል። ሳብኮንሽስ ማይንድ የሚረዳበት መንገድ ደግሞ በኢነርጂ መልክ ነው፣ በእንትን መልክ ነው፣ በኢሞሽን መልክ ነው። ምን ማለት ነው? ለምሳሌ ስለ ገንዘብ ብናወራ ገና ማውራት ስንጀምር በእያንዳንዳችን ውስጥ ሳብኮንሽስ ማይንድ ምላሽ የሚሰጥበት መንገድ ይለያያል። ገንዘብን በተመለከተ በመታገል ህይወት ውስጥ ያለ ሰው ለዛው ኮንሴፕት የሚሰጠው ሰብኮንሽስ ምላሽ እና ሌላኛው ሰው የሚሰጠው ሰብኮንሽስ ምላሽ ይለያያል ማለት ነው በሌላ አነጋገር። ስለዚህ ሰውነታችንን በሙሉ ስካን የሚያደርግ በአተሚክ ሌቭል ሰውነታችን ውስጥ ፊል የምናደርገው የኢነርጂ ፍሰት ነው ኢሞሽን ማለት። ይሄን ዴሊበሬትሊ ማድረግ እንችላለን። ያኛው ግን ከዛ ነገር ጋር ያለሽን ኮኔክሽን ካይንድ ኦፍ ኢንቱዊሽን ነው ማለት ነው። በርስት ኦፍ ኢነርጂ ከሆነ ኢንቱዊሽን ነው። ኢሞሽን እንደሱ የተቻኮለ ነገር አይደለም፣ ቀስ ብሎ ነው የሚሄደው። የመዳሰስ አይነት ስሜት ነው ያለው። ዩ ኖ ዛት ሰምቲንግ ኢዝ ሃፕኒንግ። አንዳንዱ መጥፎ ነው፣ አንዳንዱ ፍርሃት። አይታችሁ ከሆነ እግራችሁን ሁሉ ፓራላይዝ ያደርጋል። ልክ እንደዛ ሁሉ ደስታ ደግሞ የሆነ የሚኮረኩር አይነት ነገር አለው ከውስጥ። ያው ደስ የሚል ብዬ ልግለጸው እንጂ ሌላ መልበል፣ የሆነ ከውስጥ የሚኮረኩር ነገር አለ። ሰውነታችንን በሙሉ ነው የሚኮረኩረን። ታዲያ አንዱን ቦታ ብቻ ልባችንን ብቻ አይደለም። ልብ ኦሪጂኔት የሚያደርግበት ቦታ ሊሆን ይችላል፣ ግን ልክ እንደ ሪፕል ወይም ደግሞ ድንጋይ ውሃ ላይ ስንጥል እንደሚሰፋው ሰውነታችንን በሙሉ ነው ስዋይፕ የሚያደርገው። ይሄን ሆን ብለን ማድረግ እንችላለን። ለሆነ ነገር ምላሽ ስንሰጥም ልናደርገው እንችላለን። ስለዚህ ለሀሳባዊ ነገር ሳብኮንሽስ ምላሽ የሚሰጥበት የኢነርጂ ፓተርን ነው ኢሞሽን ብለን የምንጠራው ነገር። ቴንክ ዩ። በጣም ኢንትረስቲንግ ነበረ። ዋን ቲንግ ግን ሚስ ያደረግኳት ነገር ዲኤንኤው ሪሙቭ ሲደረግ ፎቶኖቹ ምንድን ነበር የሆኑት? ዲኤንኤው ሪሙቭ ሲደረግ የዲኤንኤውን ቅርጽ እንደያዘ ነው የቀረው። ፋንቶም ዲኤንኤ ፋንቶም ኤፌክት ይባላል። ኦኬ። እንደዚህ የመጠቅለል አይደል፣ ስፓይራል አይነት አይደለም ዲኤንኤ። ውስጡ በነበረበት ጊዜ ዲኤንኤውን ኢሚቴት ያደረጉት ፎቶኖቹ ራሳቸውን ኦርጋናይዝ ያደረጉት ልክ በዲኤንኤው ቅርጽ ነው ማለት ነው። ዲኤንኤው ከተወገደም በኋላ ግን ያን ቅርጽ ይዘው ነው የቆዩት። ምን ማለት ነው እንግዲህ፣ ዲኤንኤ አንዱ ኢሞሽን ብሮድካስት የምናደርግበት ዲቫይስ ነው አይደል። በእያንዳንዱ የሰውነታችን ህዋስ ውስጥ እንግዲህ we have about 70 trillion of them በእያንዳንዱ ውስጥ 3.2 billion ACTG ኮዶች አሉ በእያንዳንዱ ሴል ውስጥ። እነዚህ ግማሾቹ መረጃ የሚቀበሉ ናቸው፣ ግማሾቹ ደግሞ መረጃ ብሮድካስት የሚያደርጉ ናቸው። ስለዚህ ያን ፊሊንግ ወደ ፎቶኖቹ ማስተላለፍ ይችላሉ ማለት ነው፣ ከሰውየው ሰውነት ውስጥም ወጥተው
እሱ ብቻ አይደለም ሰውየው ደሞ ፊሊንጉን እዚ በመለወጥ ዲኤንኤው ቅርጹን እንዲለውጥ ማድረግ ይችላል እንዲኮሳተር እንዲኮማተር ወይም ደሞ ሪላክስ እንዲያደርግ ማድረግ ይችላል ያ ማለት ምን ማለት ነው ሰውነታችን ውስጥ ያለውን ኢሞሽን ኮንትሮል በማድረግ ብቻ አካባቢያችንን ኢንፍሉዌንስ ማድረግ ይችላል ማለት ነው ይሄ ለምን ይጣቀማል መሰላችሁ in real life ሰዎች ስሜት ነው የሚያዳምጡት እንጂ ሐሳብ አይደለም የሚሰሙት ይሄ መደመር ማወቅ አለባችሁ ለምሳሌ እንዲህ በመናስተምርበት ሰዓት ደረቅ ፋክቶችን ባቀርብና if there is no emotion in it ሁለት ሰዓት ቁጭ ብላችሁ መታዳምጡኝ መስላችሁ ለዚህ ነው አካዳሚክ ክላሶች በጣም ቦሪንግ የሚሆኑት they are not emotional አግልጽ ነው ስለዚህ emotion subconscious ስለሆነ ሚነዳን ኢነርጂሱ ስለሆነ ሰዎች they respond to emotional signals than thought signals hasab direct ሲሆን ሰዎች ለማዳመጥ ፍቃደኛ አይደሉ even investors እንደዚህ ቁጭ ብለው ሰዎች pitch በሚያደርጉበት ሰዓት አራት ወይም 3 ደቂቃ ነው pitch የሚደረገው ከሚያቀርቡ ሐሳብ ጋር emotionally connected የሆነውን ሰው ነው የሚመርጡት ፋክቱ ስለቀረበ ስለተብራራ አይደለም ይሄን ነገር በቃ ያቀዋል ይሄ ሰው በእርግጠኝነት ይሄን business ቢጀምር ትርፋማ ያደርጋል our money is going to come back ብለው እምነት ጥለውበት ውሳኔ የሚሰጡት ስሜት በስሜት ከሚያቀርቡ ሐሳብ ጋር ኮኔክትድ የሆነውን ሰው በጣም ብዙ ፋክት የሚያብራራ ሰው አይደለም ከምታቀርቡት ነገር ጋር የባዕድ አይነት ማለት ሳትነካኩ እንግዲህ እንትኑ በሁለት አመት ውስጥ ይሄን እንትን ያደርጋል ምናምን ይያሉ ማለት ነው no በኔ ውስጥ ነው ማለፍ ያለበት ያማቀርቦ ነገር እሱ ከሆነ ሰዎችን ግራ ማድረግ ይችላል ልብ መንካት የሚባለው ነገር እዛ ጋር ነው የሚመጣው ማለት ለሚያስቡ አምሮ ሳይሆን አድሬስ ማድረግ ያለብን የትኛውን ፖታስ ነው we have to talk to the heart ምክንያቱም that is who that person is ኮግኒቲቭ ነገራችንን አይደለንም እኛ ማለት እዚሁ ላይ እናበቃለን በጣም ከልብ ነው